يا سايو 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 هذا نديت غشو ايو ايو ሰዎች እንደያደጉበት ማበረሰብና እንደየኖሩበት አካባቢ ውበትን በተለያየ መንገድ ይገልጹታል። አሁን እኔ ያደረኩት ጌጣጌጦች እጀር ሳጀቦ ጀቦ ለፈጋራ ወንጀባቴ ለረቡን ቀርቃራ ቢአራራ ሲንቄ ጦርነትን ታቆማለች ችግርን ታጠፋለች ሴት ልጅ የተከበረች ናት መንግስት የምትወልደው እሷ ናት ዶክተር የምትወልደው እሷ ናት ያ ጨሌ ከዚህ ተነስቶ እስከዚህ ድረስ ይደርሳል አዮ ጋዳና ዋሜ ኤ አዮ ኢልማና ዳኔ ናቲባያ ኢትራሳን በሬደ ቆዳ ዱካና ዳባን ፈካታ ቶጋን አዮ ሳዮ ሳዮ ሀዳና ዴት ጎሾ በኦሮሞ ባህል እዚህ ላይ የተቋጠረ ነገር ባልም ፈቶ አይም አባቶቻችን እንደነገሩን ከሸምቡሌ ሸነኒ ይላሉ ya sayitu sayau sayau hadana de tegosho ayau ayau ejer sajabo jabo la fagara menjabatele rabunu karkara me arara